ሰላም ወዳጆች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ አዲስ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን እንደ እንቁ ወይም እንደ ንግስት የሚንከባከቡሽን ወንድ የምታገኝባቸውን ሚስጥሮች ወይም ደግሞ መንገዶች አንድ ባንድ እንመለከታለን። ብዙ ጊዜ የምትቀርቢያቸውና የምትተዋወቂያቸው ወንዶች እንደምትፈልጊው የማይንከባከቡሽ ወይም ደግሞ አካልሽን እንጂ አንቺን ብለው የሚቀርቡ እንዳልሆኑ ካረጋገጥሽ ይሄ ትምህርት በትክክል ላንቺ ነው። ምንም ያህል ጊዜ አዲስ የፍቅር ግንኙነት ጀመረሽ የሚገጥሙሽ ሁሉ የአንድ እናት ልጆች እስኪመስሉ ድረስ አንድ አይነት ከሆኑብሽ አንድ አይነት ማንነት ካላቸው ይሄን ትምህርት በጣም ደብ ብለሽ እንድትከታተይ መክረሻለሁ። እዚህ ጋር ግን ወደ ዝርዝሮቹ ከመግባት በፊት አንድ ነገር ልነግርሽ ወዳለሁ። ከሁሉም በፊት ለዚህ ጠማማው ድልሽ የመጀመሪያ ተጠያቂና ተወቃሽ አንቺው ራስሽ ነሽ። ምክንያቱም ደረጃቸውን የጠበቁ ፈራ እግዚአብሔር ያላቸው ለሴት ልጅ ክብርና ፍቅር ያላቸው ወንዶች እንዴት መሳብ እንዳለብሽ አላወቅሽም ከመጀመሩ። በዚህም ከሚገባሽ በታች ወርደሽ ለመጮት ወሰነሻል ማለት ነው። ሶ የመጀመሪያ ተጠያቂ አንቺ ትሆኛለሽ አልኩሽ በዚህ ምክንያት ነው። ስለዚህ በዛሬው ትምህርታችን ምርጫሽን በማስተካከል ብቻ እንደ ንግስት የሚንከባከብሽን ወንድ እንዴት ወደ ህይወትሽ ማምጣት እንደምትቺ እንመለከታለን። አንደኛ፣ ምንም ነገር በግድ አታድርጊ። በግዴታ የምታደርጋቸው ነገሮች የማትፈልጋቸው ነገሮች ወደ ህይወትሽ የመሳብ ኃይል አላቸው። ስለዚህ የግድ የፍቅር አጋር ወይም ደግሞ ፍቅረኛ የሚያስላለብሽ ብቻ ወደ ፍቅር ህይወት አትግቢ። በዚህ ስሜት ወደ ፍቅር ህይወት ከገባሽ ግን የማይሆን ሰው ላይ መውደቅሽ እድል በጣም ከፍ ያለ ነው። ይኸውልሽ፣ ማድረግ የማትፈልጊውን ነገር የማድረግ ምርጫ ከፊትሽ ሲመጣ በድፍረት እምቢ በያቸው። በትክክል ለምትፈልጊው ነገር ብቻ ቦታ እንደምትሰጪ ሰዎች ሲመለከቱ ከሚገባሽ በታች የሆነ ነገር ይዘው አንቺ ፊት መምጣትን ያቆማሉ። እንደዚህ አይነት ድፍረት ከዛ በኋላ አይኖራቸውም ማለት ነው። ሁለተኛው ከዚህ ጋር ተያይዞ የሚነሳው ጉዳይ ምንድነው? የራስሽ ጊዜ የኑርሽ። ለራስሽ በቂ ጊዜና በቂ ትኩረት እየሰጠሽ እንደሆነ እርግጠኛ ልትሆኚ ይገባል። አንቺ ይህን ለራስሽ ስታደርጊ ሲመለከቱ ሌሎችም ዱካሽን ተከትለው ተመሳሳይ ነገር ማድረግ ይጀምራሉ። ስለዚህ ለራስሽ ጊዜ ለራስሽ ትኩረት ስትሰጪ ሰዎችም በተመሳሳይ ያንን ነገር ያደርጉልሻል። ሰው እንቅስቃሴሽ በሙሉ ይህንን በትክክል የሚያሳይ ሊሆን ይገባል ማለት ነው። ሶስተኛው፣ ራስሽን ጠብቂ። ራስን መጠበቅ ስንል አካላዊ፣ አእምሯዊ፣ መንፈሳዊ ነገሮችን መጠበቅና መንከባከብን ያካተተ ነገር ነው። ሌሎች ላንቺ ያላቸው አመለካከት ለራስሽ ከምታደርጊው ነገር የሚመነጭ ነው፣ ከዛ ላይ የሚነሳ ነው። ለራስሽ የምታደርጊው ነገር ሲመለከቱ ላንቺ ምን ማድረግ እንዳለባቸው ሰዎች የሚያስቡት ማለት ነው። ስለዚህ ራስሽን ችላ የምትይ ከሆነ ችላ የሚሉሽን ሰዎች ወደ ህይወትሽ ትስቢያቸዋለሽ። ራስሽን የምታዋርጂ፣ ለጨዋታ ለቀልድ ብለሽ ራስሽን የሚያሳንስ ነገር ብታደርጊ ነገ ሰዎች የምራቸውን እንደዛ እንደሚያደርጉ አትጠራጠሪ። እን በተመሳሳይ ራስሽን እንደ እንቁ መመልከት ስትጀምሪ ሌሎችም እንደዛው መመልከት ይጀምራሉ። ሶ እነዚህን ጉዳዮች ጠለቅ ብሎ መመልከትና መተግበር የተሻለ ነገር ወደ ህይወትሽ ለማምጣት በጣም መሰረታዊ ነው። አራተኛው ነገር፣ ዋጋሽን በሚገባ እወቂ። ሁልጊዜም የተሻለ ነገር እንደሚገባሽ እመኚ። ይሄንን ደግሞ በመርጮችሽና በዙሪያሽ እንዲሆኑ በመትፈቅጅላቸው ሰዎች ማንነት ሁሉ ለታሳይ ይገባል። ከሚገባሽና ከመትፈልጊው በታች አሳንሶ ሊመለከትሽ ለሚፈልግ ለማንም ሰው እድል አትስጪ። በዚያ አቋምሽ ሁሌም የጸናሽኝ። ስለዚህ አንድ ሰው አንድ ጊዜ ዋጋሽን የሚያሳንስ ወይም የሚያራክስ ምልክት ካሳየሽ ከዛ በኋላ ደግመሽ ሌላ እድል ስለመስጠት እንዳታስቢ። እንደ ንግስት ወይም እንደ እንቁ የሚንከባከብሽን ሰው ለማምጣት አምስተኛው በህይወትሽ መተግበር ያለብሽ ነገር ምንድን ነው? በግልጽ መናገር ነው። የተሰማሽን ነገር በሙሉ ፊት ለፊት ለመናገር አትፍሪ። ምክንያቱም ነገሮችን ውስጥ ሻፍነሽ በመያዝ ዛው ወዲያው በግልጽ መናገር ይገባሻል ማለት ነው። ይህንን ስታደርጊ የሚያስከፋሽን ነገር ሰዎች ደግሞ ለመናገር ድፍረት እያጡ ይሄዳሉ ማለት ነው። ስድስተኛውና የመጨረሻው፣ ለራስሽ ቅድሚያ ስጪ የሚለው ሐሳብ ነው። ራስሽን የሰዎች ጭራ እያደረግሽ ሌሎች ሰዎች ራስ ያደርጉኛል ብለሽ በፍጹም እንዳትጠብቂ።
ከዚህ በተጨማሪ ለራስ ቅድሚያ መስጠት ትልቅ የጥንካሬና ትልቅ የብርታት ምንጭ እንደሆነ እንዳትረሺ። እን ራስሽን ዝቅ ያደረክሽ ለማንም የተሻልሽ ሆነሽ መገኘት አትችም። እዚህ ጋር ዝቅ ማለት ስልሽ ትህትናን ሪፈር ያደረኩ እንዳልሆነ ይገባሻል። አላስፈላጊ የሆነ ዝቅታን ወይም ደግሞ አላስፈላጊ የሆነ ራስን ማዋረድ ያንን ነው ኢንዲኬት ለማድረግ የተፈለገው። ሶ በዛ መልኩ ትረጭኛለሽ ማለት ነው። ስለዚህ የትም ቦታ ይሁን ምንም አይነት ሁኔታ ውስጥ ሁልጊዜም ራስሽን ከፍ አድርጊ። ለራስሽ ቅድሚያ ስጪ። ያኔ ከፍ የሚያደርግሽ ያኔ የሚገባሽ ቦታ ላይ የሚያስቀምጥሽ ወንድ ወደ ህይወትሽ ይመጣል ማለት ነው። ስለዚህ እነዚህን 6 ነገሮች ሳትሸራርፊ ህይወትሽ ላይ አፕላይ ማድረግ ስትጀምሪ እንደ ንግስት እንደ እንቁ የሚንከባከቡሽ እንደምትፈልጊው የሚንከባከቡሽ ወንዶች የልብሽ እንደጅ ማንቋቋት ይጀምራሉ ማለት ነው።